አንድ ቃል አነብላችኋለሁ። ኢያሱ ምዕራፍ 1:9 ላይ እንዲህ ይላል፣ በምትሄዱበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። መልሼ አነበዋለሁ። ኢያሱ ምዕራፍ 1:9 በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። እግዚአብሔር ልጆቹን ይከተላቸዋል። አይዞህ፣ ጽና ይልና አንድ ቃል ጢሞቴዎስ ምዕራፍ 2:19 ላይ አነባለሁ። ሁኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለውን ማህተም ያለበትን የተደላደለ የእግዚአብሔር መሰረት ቁሟልና ይላል። የእግዚአብሔር መሰረት ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር መሰረት ቁሟልና፣ ሁኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለውን ማህተም ያለበትን የተደላደለ የእግዚአብሔር መሰረት ቁሟልና ይላል። የእግዚአብሔር መሰረት ምንድን ነው? ቃሉ ነው። የእግዚአብሔር ቃል መሰረታችን፣ መቆሚያችን ነው። አሁን እኛ የእግዚአብሔር ቃል መሰረታችን ስለሆነ መቆሚያችን የእግዚአብሔር ቃል ነው። እንደገና ቅድም ያነበብኩትን ቃል ኢያሱ ምዕራፍ 1:9 እንትን ጀምሬ አነባለሁ፣ ከ7 ጀምሬ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዝኩትን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። በዚህ ሕግ መጽሐፍ ካፍህ አይለይ። ነገር ግን የተጻፉትን ሁሉ ትጠብቅ ታደርግ ዘንድ በቀንም በሌሊትም አስበው። የዚህ ጊዜ መንገድህ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። እግዚአብሔር ባሪያዎቹን ሁልጊዜ ይመክራቸዋል፣ ያጽናናቸዋል፣ ይደግፋቸዋል። እነ ሙሴ በምድረ በዳ በነበረበት ጊዜ አይዞህ፣ አትፍራ ብሎታል። ለአብርሃም እንዲሁም አይዞህ አብርሃም፣ አይዞህ ብሎታል። ለዳዊትም ባሪያዎችን ያውቃል እግዚአብሔር። እንደገና ይህንን ቃል ደግሜ ላንብበው፣ የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፉትን ሁሉ ትጠብቅ ታደርገው ዘንድ በቀንም በሌሊትም አስበው። የዚህን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል ይላለኝ። በምን ቃሉን ስናነበው ስንጠብቀው የእግዚአብሔርን ቃል ስናሰላስለው፣ አይዞህ ልጄ በርታ ጽና ይላል። 7:7 ያለውን መልሼ አነበውና ከዛ በኋላ ሌላ ቃል እናነባለን። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዝኩትን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፉትን ሁሉ ትጠብቅ ታደርገው ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። የእግዚአብሔር ቃል ሁልጊዜ ለእኛም መሰረታችን ነው። ቃሉን ስንይዘው፣ ቃሉን ስናሰላስለው፣ ቃሉን በውስጣችን ሲቀመጥ ጽኑ መቆሚያችን ነው። ሁኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታ ስም የሚጠራ ሁሉ ከአመፅ ይራቅ ለሚለው ማህተም ያለበትን የተደላደለ የእግዚአብሔርን መሰረት ቁሟልና ይላል። የእግዚአብሔር መሰረት ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ከእኛ ጋር ከሆነ የሚቃወመን ማን ነው ይላል ሮሜ ላይ ሮሜ 8 ላይ ተቃዋሚዎቻችን አያሸንፉንም፣ ተከራካሪዎቻችን አያሸንፉንም። ለምን? የእግዚአብሔር ቃል ከእኛ ጋር ሲሆን ቃሉ ነው ለእኛ የሚዋጋልን። ቃሉ ከተዋጋልን
እኛ ግን የእግዚአብሔርን ቃል በሌሊትና በቀን ማሰላሰል አለብን ይላልና ቃሉ። ዜና ካለ ምዕራፍ 7 ቁጥር 14 በስሜ የተጠሩት ሕዝቤ ሰውነታቸውን አዋርዶ ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሁኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸልየው ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ። አሁንም ስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መርጨዋለሁ፣ ቀድሸዋለሁ። ዓይኖቼና ልቤ ዘውትር በዚህ ይሆናሉ ይላል። ተመልከቱ፣ እግዚአብሔር ከልባቸው ለሚፈልጉት ሰዎች ይገኛል። ምን አለ? በዚህ ቤት የሚጸለዩን ጸሎት ዓይኖቼ ያሉ፣ ጆሮቼ ይሰማሉ፣ እመለከታችኋለሁ፣ ልቤም ዘውትር በዚያ ይሆናል አለ። እግዚአብሔርን የሚፈልጉ ሰዎች ሁልጊዜ ያገኙታል። ዳዊት የእግዚአብሔር ፈላጊ ነበር። አዎ። አብርሃም እግዚአብሔርን ይፈልግ ነበር። አዎ። ሙሴ እግዚአብሔርን በኋላ ይፈልገው ነበር። አዎ። ኢያሱ። አዎ። የእግዚአብሔርን ባሪያዎች እግዚአብሔር ያውቃቸዋል። የእግዚአብሔር ባሪያዎች ከእግዚአብሔር ቃል ጋር የቆሙ መሰረታቸውና መቆሚያቸው የእግዚአብሔር ቃል ስለሆነ እግዚአብሔር ደግሞ ያውቃቸዋል። ወገኖች፣ ዛሬ ስኔና እናንተ ይሄን ቃል በሌሊትና በቀን እያሰላሰልን የእግዚአብሔርን አብሮነት እንጠብቃለን? የእግዚአብሔርን አብሮነት መፈለግ እንችላለን? እንድናገኘው እንፈልገው፣ ቃሉን እናሰላስለው፣ የሰማነውን ቃል እናሰላስለው።